كبور أتو تاقس أجافو يفيدري حزب توكاوش مكربيت أفا قباي يتكبرو أتو أغنيو تشاقر يفيدريشن مكربيت أفا قباي يتكبراتشو يكلل رئيس على مستردروج منستروج يهي مامو تاباتوج يميديا مياتينيوج يهي بي سي أقاروجنا تري يتردقلاتشو انقدوج እንኳን በሰላም መጣችሁ እንኳን ደስ ያላችሁ ዛሬ የምናስመርቀው የኢቢሲ ኮምፓውንድ ኢትዮጵያ የሚመጥናትን የኢትዮጵያን ልክ በተቋም ግንባታ ውስጥ ከመናሳይበት ስራ አንዱ ነው እኛ ኢትዮጵያውያን በታሪካችን ኢንፎርሜሽን አብዝተን እንወዳለን በዲንጋይ ላይ ኢንፎርሜሽን ቀርጸናል በስዕል ላይ ኢንፎርሜሽን አስቀምጠናል ሃይማኖትን እምነትን ባህልን ቋንቋን ብዙ ነገሮችን በተቻለ መጠን በዲንጋይ ሳይቀር ቀርጸን የማኖር ለምምድ የነበረን አሁንም በቴክኖሎጂ የተደገፈ ይህንኑ የማስፋስራ ይሰራያለን ህዝቦች ነን በታሪክ የሚዲያ ታሪክ ከነጋሪት እስከ ሳተላይት ይወጣ ነው በነጋሪት ጎስሞ ማስደመጥ ማሰማት ከነበረበት ዘመን በሳተላይት መረጃን የማሰራጨት አቅም በሚዲያ አውድ ውስጥ አድጓል በስማበለው በዳጉ በእምብልታ መረጃን የመለዋወጥ ለምምድ ለኛ ለኢትዮጵያውያን የሚታወቅ ማደግ ያለበት በዚህ ልክም ቢመዘገብ የሚገባ ናትርጉም ያለው ጉዳይ ነው በአለም ላይ 10 ትላልቅ ቴክኖሎጂዎች አሉ የዓለምን ሁኔታ የቀየሩ ባለፉት 150 200 አመታት የዓለም ታሪክ ከነበረው ምልከታና ገጽታ የቀየሩ ቴክኖሎጂዎች ቢያንስ 3ቱ ከሚዲያ ጋር ይያዛሉ አንደኛው የህትመት ቴክኖሎጂ ነው ህትመት ዛሬ እንዲህ በዋዛ የሚታየው በዘመኑ ፖስታን መጻጻፍን መጻሕፍትን ትምርትን በማስፋት ረገድ ከፍተኛ ሚና ነበረው በኋላም ስልክ እንዲሁም የኢንተርኔት ቴክኖሎጂ ከሚዲያ ጋር በቀጥታ የሚያያዝና በአለም ኢኮኖሚና የመፍጠር ሂደት ውስጥ ከፍተኛ ትርጉም የተጫወተ ነው በኢትዮጵያ ዘመናዊ ሚዲያ ሲጀመር በድምጽ የኢትዮጵያ ሬዲዮ በኋላም ብላክ እና ዋይት ያለው ቴሌቪዥን እሱም ወደ ከለር አድርጎ በኤግዚቢሽን እንዳየነው ብዙ ቴክኖሎጂዎች ተቀያይረው ዛሬ የምናየው ደረጃ ደርሷል ሚዲያ ለአንድ ሀገር የናሬሽን ግንባታ ትልቅ ትርጉም አለው ኢትዮጵያ በዲክሽነሪ ውስጥ ረሃብን ለመግለጽ የኖረችው እና ብዙዎች ኢትዮጵያን ሲያስቡ ከረሃብ ጋር አሳስረው እንዲያደረጋቸው የሚዲያ አቅም ሚዲያ አንዴ ራብተኛ መሆናችንን ገልጦ አሳየ በዚያ ምክንያት ነው ዲክሽነሪ ላይ ራብ ማለት ኢትዮጵያ የተባለው የሚዲያን ፓወር በዚያ ልክ ከፍ አድርጎ ማየት ያስፈልጋል ሀገራችን ውስጥ የምንገነባቸው ተቋማት የሀገር መከላከያን ያያያችሁ እንደሆነ ለመቶ ለመቶ አመት እንዲቆይ ሆኖ የኢትዮጵያ አየር ኃይል የኢትዮጵያ አየር መንገድ የኢትዮጵያ ቴሌኮሙኒኬሽን እነዚህ ነባር ተቋማት ኢትዮጵያን እንዲመጥኑ ሆነው ተገንብተዋል የኢትዮጵያና ሬዲዮ ቴሌቪዥንም እንደዚሁ 80 አመት ገደማ የሚያስቆጥር ተቋም ስለሆነ እሱን ይመጥን ስራ እንዲሰራ በዚህ አከባቢ አንድ አመት ከ6 ወር ገደማ የፈጀ ድንቅ ስራ ተሰርቷል ይሄንን ስራ የኢቢሲ ሙያተኞች አሁን ከተፈጠሮ ጋር ተዋህዳቸዋል ቴክኖሎጂ አላችሁ በጣም ብዙ ወጣቶች አሉ ኢትዮጵያ ላይ በዚህ አውድ ውስጥ የምሰሩ ሰዎች በሙሉ ከሰፈር ሽኩቻ የወጣ ሚዲያ ለመንግስት ብቻ የሚያገለግል ሳይሆን ኢትዮጵያን ከፍ የሚያደርግ ሚዲያ እንደምታደርጉት ተስፋ ይደረጋል ኢቢሲ ስፒከር አይደለም ኢቢሲ ስፒከር አይደለም የሚነገርን ድምጽ የሚያጎላ ሳይሆን ድምጽ የሚፈጠር መሆን አለበት በየቦታው ለማስጨው ፌስቡክ አለ በቂ ነው
ማስጮህ ሳይሆን የሚጮህውን ነገር መፍጠር ነው የሚያስፈልገው። መንግስት ሲያበላሽ ቆንጠጥ አድርጎ የሚጠይቅ የመንግስት አፍ ያልሆነ ደሞ ለሚያራግቡና ለሚያስጮህ ሰዎች መሳሪያ ያልሆነ የኢትዮጵያ ልዕልና ከፍ የሚያደርግ የኢትዮጵያን ፍላጎት ከፍ የሚያደርግ ተቋም መሆን አለበት። ከናንተ ምን ተጠብቀው ይሄንን ነው። ቻይና ባለፉት 10-15 አመታት ኢኮኖሚያዊ ያደገ ሲመጣ ሚዲያዋ አሁን በቅርቡ ደሞ ህንድ ካታርም አነስ ያለች ሀገር ብትሆን ሚዲያዎቻቸው ትልቅ ስራ ሰርተዋል። ኢቢሲ ከሰፈር ጫዋታ ወጥቶ በአፍሪካ ደረጃ የኢትዮጵያን ታሪክ የኢትዮጵያን ተፈጥሮ ሀብት ሊጎበኙ የሚገባቸውን ቦታዎች ያሉትን የስራ እድሎች መግለጥ ይተበቀበታል። ይሄን እንደምታደርጉም ተስፋዬ ላቀ ነው። አቶ ፍሳይ ታገሱ እንኳን ለዚህ አበቃ። ሁላችሁ በምትመሩት ተቋም የግልም ይሁን የመንግስት እንደዚህ አይነት ውብ ስፍራ መስራት ይተበቀባችኋል። ኢትዮጵያ የምትለካው በተቋሞቿ ነው። ተቋሞቿ ካላማሩ እሷ ነሱን ይያዩ በዚያ ውስጥ ኢትዮጵያና ኢትዮጵያውያንን ስለሚንቁ ኤርጎኖሚክስ የተባለውን ቢሮን ግቢን ሰፈርን ከባቢን የማጽዳት የማስተካከል ስራ ለስራ ለፈጠራ ምቹ ማድረግ ሁላችንም ልምድ አድርገን እንድንወስድ አደራላለሁ። ዝናቡም መጥቷል። መልካም በዓል እንኳን ደስ አላችሁ።